إثيوبيا. سلام إثيوبيا مجب ما مولتوال أملاك مش نساني يفكر رهابناو اندي ياكساني كل جزي بلالو هوري مش قد دلا فكرات چن بچانو يالتا دلاد دلا فكرات چنن ياد دلاد لو يرس لم ودش يرس لم ود كغارا ودي كرمتون كبغاو لم غارا الفوم كارماس باشاگر كونز وري عمارو باكال ترارقن باساب تقراربن لاله أنت يا غري سو كفول لوا سو امباهل لاب سو سيقدم سو سيكتل ايتوبياوي بمهون يمزامد يدرو يلب وداج كتبو اندميسدو دبدابي اني كانت اني كانشي حسابنا نافقوت بقر يمسغن دنا نني اندو لمنالبات ماللبل لميلني تناش وندماچو مركا غافاريو اني سرافيلني سلام ايتوبيا كسرافيل غار በአርቲስት ቴሌቪዥን መስኮት በኩል ከቫምዳስ ሲኒማ ተከስቷል። ቫምዳስ የመዝናኛ አልፈኝ ነው። በውስጡ ብዙ ሲኒማ ቤቶች አሉት፣ ሬስቶራንቶች አሉት። መታችሁ መዝናናት ትችላላችሁ። በተረፈ እንዳይበርደኝ ብቻ ሳይሆን እሰው ፊት ስቆም እንዲያምርብኝ እንዴ ባገር ሸማ ሽክ ያረጋኝ አለማየው የቤረሰብ አልባሳት መሸጫ ነው። ሽሮ ሜዳ ይገኛሉ። ሂዱና ልበሱ። ሰላም ኢትዮጵያ ከሱራፊል ጋር ዛሬም እንግዳ አለው ሙዚቃ አለው ከኛ የጎደለ ምንም የለም ከናንተ የሚጣበቀው እንድትከታተሉን ብቻ ነው ዛሬ ከወትሮ በተለየ መረካችን በመግብ ተሞልቷል ምን ሊያመጣ ነው ምን አይነት እንግዳ ሊቀርብ ነው ብላችሁ ሁላችሁም እንደምትጠብቁ ተስፋ አረጋለሁ ዛሬ እየበላን እየጠጣን ምን ጫወተው ሙዚቃም አለው በሸነና ነው ከእንግዳ ጋር መለሳለሁ ሰላም ኢትዮጵያ ሰላም إثيوبيا. يزاري يا سلام إثيوبيا كسرافيل غار يلفين انجدا. مجبن استوات سراو تبلو تمسكرو لاتر. بزات الله شو مجبوش لاتلا يو برنامج تاكر بالج. كسامونو دغمو تيك توك لاي بك ابلا انا غاغاري هنا لج. بيوت بزوت اوردن اسالفا زاريت رو درجا لاي بمدرسوا منجد تنكاريوا لبزو سوتش بتلايم لاسيت ايتوتشوا استمارينا انثاش يونال بلن بمتمامن غابزناتال. كبراتنا كبران تيجي زينات ولا مرك ناسي بزاري مركو مغب بمغب هونال تي توكش لا اندم ستاستواوقي مغب يزاش هونا بوتا لاي انغاغاري نو متاستواوقي بت منغدنا اون استي من يزاش اندمطاش لتمركاجوچاچن نغارياچو እንግዲ ውድ ተመልካቾቼ ሰላም ኢትዮጵያ ከሱራፊል ጋራ ዛሬ የምሳ ፕሮግራም አለን ያስኩትኝም አገልግል እንዲው ያው ሲቀጥል ዳቦ ይዣለሁ ጠጅ ይዣለሁ ክሊቶ በቲምር ይዣለሁ ጠላ ይዣለሁ መረኩ ሞልቷል ዘውም እዛ ጋር የሚያስቀምጥ አጭናነኩት ትንሽ ነገር ስለማልወድ በርከት ያለ ነገር ደስ ይለኛል ከመሰረቴ ትንሽ ነገር አልወድ በጣም ነው እናመሰግነው ስለዚህ ዳቦም ስለመጣ ዳቦም በመቅረስ ምን ጀምረው ማለት ነው እሺ ሱራፊል ስለዚህ እየበላን ነው ማለት ነው ፕሮግራሙ ነው የምናከየው ካሜራማኖቹ የሚሉ በዛ ማለት ነው ያው ይሄ ላንድ ሰው ነው ቆርሻለሽ እጂ አይደለማ ላንድ ሰው ነው ድሮ ሲሰጠን የነበረው ይድሩን ስናስ እንደዚህ ነው እንደዚህ ነው የሚበላ አንድ ሰው አዎ አሁን ነው ትንሽ ነገር የመጣው እሺ ሰላም ኢትዮጵያ
يسقو مجدكم مراكي متراسو هاو ليلوش من الكاميرا منوچو لكرو انداله معناتنو سلام إثيوبيا. تيجي نقولي يوم بيتاج مولتون. سلزي يتوسطنا نصات يبلان. يبلان يتوسطان يتصوت. إن شاء الله. ما ورا رجعون قال لا. إيشي. ولا تمنات تجون تعلم. نعم. يتوسطنا نصات نقولي أنيم سلرابن يقبلنا نجوات عنكم بدو جزي سسرينو سبي عيوم بدو تمر كتجنا ستبي ميوش بيجين بزاف زاري نقولي بدهم بكرة بتشولين يا راسين مك أني بشه ترى سولم لموس نبرنا تقولي أبرو لما بلا سلام ما تشون جين دبها لكون أبرو نبرنا براتي نبر بنا وعند تري نبلا بدو جزي حساب تعلش عن تيك توك لا ساي تولو تولو متالي نعم هذا استغل من لا يتوب أنا يسيسو بس ستي من دينه متل يديك توك بيسوي شيء نوع لم بينه ولا سر لم يدنه ولا بلاش بس شاء سري بتأم بزسلونا فتأم بيجاورت شيء تقولوا ده مكيني جبت شيء ده موري لينون أوردر لما استأصل ده من ولا شيء تكسب يسويش لا لهم زام بتأم أنا كتير يكون زام تكسب أسي بس ده من ولا شيء يديك توك بيسويش نادي من لا يتوب أنا بمولو بيس واتتدشن اللي متاشرين يا كومنت اه اي تشالله تعالش كومنت انا بلاش انا بالو انا بالو غير مرسل ستم تاكي سو مرس مس ديلبت اش يالا ني ميقبل يالا اه منم ونا منم اقبل منم ونا مكنياتو يهزب تازاجني اني با ايتوبيا سلسلالو مقبل علبي يا انداندو نغر يا انداندو نغر منم ببال اشي نو كومنتات ملشم فلاور نو متلقيلين يلنيال مكنياتو يزكفا بينيم سو ያስከፋውተም ሰው ሁሉ ሰው በደስታ ነው መሽኝት ያለብኝ ለዛ ነው ከዛ ደግሞ መልሶ ምሱም ይስማዋል እንዴት እንዴ ተናግሪያት ሷይን ላከችልኝ ምን አይነት ልጅ ናት ባላለሁ ብዙ አይነት ቪዲዮ አይቻለሁ አሁን ለምሳሌ ማን የሚቀርጽሽ አብሮሽ አይደለ ሰው አንድ ሰው ነው የሚቀርጽሽ ሽፌሬ ነው የሚቀርጽ ሽፌሬ ይነዳ እንደሞ ኦርደር ብሰጥ ደሞ ሲድ እንደገና ደሞ መኪናው ቆሞ ይቀርጻኛል ወደዛውን ኤዲት ምናምን ነገር ቲጂ ጋር የለም ወደዛው ኦንላይን ነው የሚለቀው ለዛኑ ለዛኑ አሁን በጣም ነው ካዩት ማረሰው ቪዲዮ የ ፍለፊት በሪው አለ ሹዋ ወራሩም ኮለጫለሽ ሹዋ ከዛ የማሳድጋት ሹናት ኮመንት አንብ እንደምን ተቀለሽ እኔ እኮ ኳንኳን በሪው ወጋሽ ይያልኩኝ ተሳቀቅኩኝ ከዛ ከታች ያለው ስለም ኳንኳን ሹዋ ነከሰች ይያልኩኝ ተሳቀቅኩ ደሞ ታታለሽ ወደው ላይ ይዞርሽ አዎ ኮመንት ከጥግ ድረስ ነው ያልቅ ኮመንቱ ያበረታታይ ነው በደም ባለ በተለይ በደም በቃ ያደፋፈረኝ ቲክቶክ ላይ ከመጣሽ በኋላ ደግሞ በደም ፌመስ አረጋችሁ አይደለ በበደም ባውን እየወጣሽ ነው ይበጣም ቲክቶክ ላይ በዛ ነው ብዙ በጣም እየታለኝ ያው ያለ እንትን ያለ መጨነቅ ያለ መፍራት ድፍረት ውስጥ በጣም ስለገባ ምንም መጣ ምንም ወደ ኋላ አርጌ ወደ ስሬ ነው የሚሄደው የፊቴን ታርጌት ነው መምታት የምፈልገው ለዛም ጭምር ቲጂ መስራት ነው እንጂ መብላት አጣቀም ይባል እዚህ ጋር እኔ እኮ ስንቴ ጎረስኩ አንቺ አንድ ይገርም አበላለሽ ያው በሽታ ሁሌም ስለማይ አላው ግን በጣም ነው የሚገርመው እንዴ ጠጁ ስኪኒቶስ ብዙ ነገር ነው ከመጣሽ ዛሬ ምክንያቱም ለኔ ብላችሁ ሁሉ ዝግጅት ዝግጅታችሁ በምን ልጋብዛችሁ ለዛ ብዬ ነው የምታወቀው ቲጂ በባህል ምግብ ነው አይ ካሜራማኖቹ የበሉ ነው እስቲ እስቲ እናያቸው ሲያሳይልኝ እስቲ እንዴት እየተበላ ይሰራ እንዳለ ብሉ ቀዩ ሁሉም ስጥ እየዞርክ ጣለውንም ጠጁንም እየቀደስት ሰላም ኢትዮጵያ እንዴ ነው ካሜራማኖች እንዴ ነው አንደኛ
مرتنا يا تمسكوا لي أنتي يا بلشالة يعني بدل اللي جرب مني فيديو لينجرش كان جالس كوني علم مني أنا ملقت ماله ثانية تش مريت لي أتجاب بيزو لستنا برنا يانداندش وين ميانداند لو تندزوا يا متم عندي ثانية شيء نبر مسألة يالش فيديو ساتش نبر لا ونتنا ونتني يا تاريخ لسبعة ثامت أسرع الكاري أنا مريم قاعدة كاري تشسنور زوجة مجبون سرنا زوجة لا تنملا ستنيام شارع عيونك نجار صبرك تقلب ينم يعني اندزيونا برمسري ويس اندمغبي كده اندزيونا مسرو مغبم طلمو نغير ينبرنو ابرني ينبرنا ابرني يادغ يميتا نغير نو نغم تنكوديا نا يتدول اندانشي مون فلغالو اندانش انديت كانش غارا مون فلغالو كانش غار مسرات فلغالو اندني لمو اندزا مسري طبقبنا اند يا اندانش زمبلو لوط ايمتا سلازي اي اي اون يا نغرش سوتش انساستو انقاكتوچوال نو سوتش اون نو بتا በጣም ይደወልልኛ በጣም እጠይቃለሁ እኔ ለራሴ ቡና ፍልቼ መጥጣት ሳቅም ይለኛ አንቺ ሁሉ ስራ ትሰራለሽ የሚልም ኮሜንትም አለ አዎ እኔ ገና ደስ ያለኝ አንቺ ሰርተሽ ስላሳየሽ ነው እኔም አሁን እንግዲህ እንድትሆኝ ይፈልግ ሰርተሽ ያሳይተሻል አሁን ሰዎችም አንቺ ነው ሲያዩ ይነሳሳሉ ቢያስባሉ አሁን እኛ ጋር ብዙ አነቃቂ ንግግሮች እንደዚህ እንደዚህ ነገሮች አሉ እድል ገጥሞሽ አይተሽ ታቂያለሽ ወይ ምናምን ነገር ያለውቅ ስራሽ ለብቻ ነሽ እኔ ስራ ብቻ ነው ስራ ነኝ ምንም ማቀው ነገር የለም የፈጠርኳትን ፈጠራ ማውራትም ከሆነ አወራለሁ መስራትም ከሆነ ሰራለሁ እንጂ ዞር ብዬ መከታተለው ነገር የለም ቤት ቲቪ የለም ምን የለም እንዴ አሁንም ሆኜ ቤት ቲቪ የለም አይቻልም ምን ቤት ከዘረፈሽ ባለነ ቲቪ ወይስ መጀመሪያ ነው መጀመሪያ ይሄን ፕሮግራም ታዲያ ቤት እንደተያው ያ ተጣያለሁ ቲክቶክ ላይ ያያለሁ በስልክ ያያለሁ ምክንያቱም ሁሌ ወደ ስራዬ ላይ ነኝ ያለሁት በስተት ዘንገት ብዬ ቁጭ ማለት አይቻልም 24 ሰዓት ስራናት ስራናት ልጆቼ ቢያችን መመሪያ ለህይወታቸው እኔም በስራን እዚህ ጋር ድረስኩት ሰው የሚወደኝ የሚያፈቅረኝ ማንኛውም ኢትዮጵያ ስለሰራው ብቻ ነው ስራን ሳልነኩ እንጂ በፊት ለምንድነው ሸሮ ሙቀይ እንዳቆይ ልጅ የለሽ ለማን ነው ስንት ልጅ አላት ይባላል ከጎን ጥና ሲደረግበኝ ራ ልጅ የላትም ውሻናት ክልተና ያላት ይባላል ምን ለራሴ እኔም ሰው ሆኜ ሰውንም ሰው ለማድረግ ነው ጥረት ስለዚህ በመስራት ነው ማምን ሰላም ኢትዮጵያ ካሜራ ሮል አሁን ከነገርሽ ነገር አንጻር ዝም ብሎ የሆነ ቦታ መሸም አይደረስም ታያቸዋለሽ አለ አሁን ቲክቶኩ ከመጣ በኋላ ነው ብዙ ሰዎችም ወደ አንቺ መደወልም ሰውም ያስተዋወቀሽ በራስሽ መንገድ የምጣሽው አነጋገሪም ሆነሻል እሺ ልጠይቀሽ ባንቺ ድምጽ ቪዲዮ የሚሰሩት ልጅ ታያቸዋለሽ አንቺ እንደምትሰሩ ያደረጉ እንደዚህ መስሎ ቢዘው አጣጥሻቸው ያው በጣም ይገርመኝ ነገር ቢኖር 70 ሜትር ያከፋፈርኩ ነኝ የቲክቶክ ስብስቦች መላ ኢትዮጵያን በመሎ አሁን 70 ሜትር እዚህ ጋር ይዤ ተቀምጫለሁ በየሰብ 5 ሜትር ላርጎ ይዛ ምን አለበት ታጅብ ተስብከኝ ይላል ግን ስታየው ተዘናንተሽ ምጣ ምን በጣም ደስ ይለኛል በቃ አይደል ያው እንጂ ምንም ክራላለኝ ኮሜንት ገብች ሳነብ እንዴት በሰው ተቀልዳላችሁ እሷ ከልቧ እየሰራችሁ እና ምን ምን ኮሜንት አለ እኔ ምን ፊል አረጋ እኔ ኮሜንት መቼም አላዳምጥም መቼም አልሰማም አንድና አንድ ስሬን ማዳምጠው ነገም ተነጎዳ አሁን ቲጂ ብለሽ ነው ከፈሽስ ሙሉ ስምሽ ነገር ቲጂ የሚዲያ ስሜ ነው አካባቢ ስሜ ነው እኔ ግን ስንታየው ብዝና ነመባለው ስንታየው ብዝና የምትለው ከዛ አየደሽ ደግሞ እስቲ ጉልደት እርገት የሚባለው ደግሞ እንደሚጠየቅም ሰውም ከጀርባሽ ያለው ነገር በረማውቅ ስለሚፈልግ እሷም ትንሽ ብትነግሪ እኔ ተወልድኩት ምንጀር ሸንኮራ ተወልድኩ እናቴ ሳትሞት በፊት እንደተወልድኩ ወደ ወለንጭቲ ሄድን ከወለንጭቲ እናቴ ሞተች ነዚህ አዳማ ከተማ ውስጥ ማለት ነው ከዛን አዲስ አበባ ይዘኛ መልጆኝ የመጣው ስመጣ አክስቲ ጋር የመጣሁት እና እሱ ኃይለኛ ቲጂ ኃይለኛ ሆነ መግባባት አቃታች አቃተ እና እኔ ልጆኝ ብር ስለመወድ አባቴም እናቴም ነጋዴ ነበሩ እናቴም ጠለጠማቂ ነበረች ፍየል ቤት ነበራት አባቴ ነጋዴ ነው ሚዛን ጤፍ ይሸጣል ያ ነገር ሳለ ብር ወዳለሁ እንደማሰብኩኝ እሱ ቤት ለምን ገብቼ ደሞዝ ተቀጥሮኝ ለምን እኔ ብር አይኖረኝም ናዲስ ልብስ ገዛለሁ አልኩኝ ከዛ በቃ ሰውት መግባት ፈልጋለሁ አልኩኝ ተናገርኩ ሰውት ገባው ከሰንጅ ሰካቢ ገብርኤል ጋር ሰውት ማለት በ5 ብር 9 አመል ልጅ ሆኜ 5 ብር ደሞዝ ተቀጠርኩ የቤት ሰራተኝነት ማለት የቤት ሰራተኝነት ና እንጀራ ስጋገር ምጣ ወንበር ቁጭ አድርገና ወንበር ላይ ወጥቼ ነው የምጋገረው ምክንያቱም እሷ መጣ ከስራ እንዳጋገር ነው እንዳጋገር ተብያለሁ ግን እኔ ጋገር እየጠብቀታለሁ እኛችን ደሞዝ ነው መጣበቀው ሁሉ ነገር ማውቄ ደሞዝ እንዲከፈለኝ ስለምፈልግ ከዛ በጣም በቃ ስማውጡልኝ በረሮ ብለው አም ቀጭነኝ እንዲ ነው ምነው ና በርተቆልፎብ ነው የሚሄደው የሚሄዱት ነው ሲወጡ ሌላ ሰው እንዳያገኝ እንዳይወስድባቸው ይሄ ለተር ደሞ ሰራው ለተር ሞላ 50 ብር ይወጣ ከዛ ቤት ከዛን ሰውጣ
بيت تكرايو بسرا مسبر يا تشم بيت بسرا مسبر تكرايو تشي بيتون كل في هيركو ما تسمتا فراشيلا لبسيلا لبسيلا جمارينين عدسنين ماري تواليت يدركو كتايك اندامو لبسينا متوينينا لبسين غوزنكوسكنينا كلايم كتاتش أرجيتني، أمي كتلو كندمو، وسبالة سانجا يا سار فراش يشيت نبر، يا أنصار غزونينا كبونينا، وترجيه وتا، سمعت أونو لبسي لين، فراشون ديت فاركوتنا لبس كي أدركو. إذا نجزي من نبر مسرية، إذا نصارت. يا شيء، ولا تفرد موزي أم صبرنات، كزندمو ودك أنصارنا يجتمل على لسكو بيجي صوبيت للسماعات بجمركو. يقول لونغري سرتش، يلا تشين سنتيم لما يزن. أنا دمو رواج حسين شو وصلت عنينا رواج من البركو. قش حسين شو؟ حسين شو وصلت عنينا. عندي بدم. كذان ترينينج يسرو يعلم. كقولني ما جزيت وصل لي لا. هاي سنتي بالين يوم سنتي بالين يوم تومك جاتو. نا بالسكواني الكواتي منا هاي سنتي مني هالين سوني دروج وشيت من البرة بس أنا متمرت. نا بوالا مت أرشالوني كبوالا لا مت الله تمشي لالو يلين ما من نجر. شان تاون برق فو لبسين برق ميلين هاي سنتي بتشالج. هيا سنتي بس باتن جدي يا تشني سنتي بسرات اي تشالي مالك جابوني نا يانن بوكولو برسلالي صوص كان زفزفوالو وسط لمن بلا بتلين تولون دي بسلالي طفطف شتال يا تشن طفطف صوص بتاع سبع براتنا بولك كسلو قطيه مبالا متوني نيان بوكولو كالچو بلوت متا بقى سو يامنيال ساسبو يا مريت متنيات يا فر لاي نو صفر نو جقابين نو يا چو يامنيال كذا عندما بتأم بكرك توي سرينا برو، 50 كيلو سبين تشكم نبرة، يكأن سر سر تشالو، يعني 50 كيلو، سكسر درس شكمنا، ساعتي درسال، مارتش موز كذا نقبلانه، نيجي سايل زر، يمتن ياتن كف بتأم مرتن كفنات، بس مت، أم دكمي منام نجني دسي على مثل، كذا نقطع الكوين، سر سر سر، بيبي سر دمو تمر كوين، موجز النت، I am very strong، كبر سرنا مودو. بيف سري جسك كتر كوتش بيجي بتشا نو مولو نالو تم كمت نال فلك بيوتك ورقة تونا ثمرة كوتش ولا وندران نو تبرتين أنا كوتين عصرين عكفل بودي ثالم تالين أربعة غير كوي أربعة غير ميرشال يا جمعنا دبي غير كوي دبي سر شيء متواتن هم ساشو برجنز صوص بيجي بكفت كوبات ترو يسرو يالله بتام ترو جدنا كسر كسر يالله كوتة بيزيرو تكابا بينا برك كفت كوتين جيبي أستقولو تستنا بزو يتام سو مسنا نبرو جيبي أترونا برا، بونا قدامين، ليف تبلاش بين، أوريني نبرا وسو، تقدر تفترنا، تبلاش سيبلاش، منين نقدر؟ يفكر قدرني. قدرني أنا برا إننا، كاني ليلا سيت سيزو، ياو تال يبي تسرتي مش، ناي نقولني أسي نقولي، جيت بسرتني يا قدرني نات على بميت نات مارك جمركو، كاي مني أمد وات كاميرا نبرا تشينا، كافير كوني ناقو تشار كوني نا، سيو تتبكي كتشار كوت. كلي لسيجارة، كذا لسادرقوني، يسويتشي ياو تنش سرّونك سرّونكني أنتي نشبالالو، هاي لينج سرّونكو، شات مرجع سايو كذا بقول لك تبي ثرانتنا، أربعة غريجي سرّتشي متشينو، تشمبر يكفت كوت سوين كوت، نعمير تشلالو أركوين، يا لمنم وجهي سوي داري بيدرشي متى، سو سبعة مشبر متو شبر سيكفل، تانس. يكون هنا أو يقبلهم فسق بس اللي بيك أنا تيلين يا باتيلي بيجي بيجالك كسكو أنا بيرجع جوتش أجر كلاكين كلاولي أمشي برلك لعلو بيجي هنا بيركو بتك أكابي أو يقبلهم فسق بس علو لساتشو تناكركوي ورا المولالين مسلتي سيرسلي من المارك فركو عندي شي سبعة متوبر من شورانسي كفركو أتورك أتمرجع هون بيجالك سعودي جبا أنت تش تكتش بقى من من قصان نكابت تشل تقولك لا سوتوشن لا تشلاش من من بقى كيروشنا ترفي مترفي باتن مرفيك نال ستوتين يجي سلون تشو صابا برسي يجي وطاو لبسي نجي ساودي قبو عرطة مسار تشي بطاو ساودي سمت عرمو هونم ترقيتي مقبيت لينا بيسبو تشي دمو تشي ناسر وركاري بوتا قزولي بيا تشو طبق اينا بركبة تكسي علي كونترات اللي سابت تامت كونترات سابت تامت زاقة تكالبتكو سابت تامت يتشن بنزب سوركم سنسام مكسرع لأمن نساتال نقدا عالم لي بتام مكسرع لأ تام بكازات شبيه يقولوا سلاسام مسبر ولات شيء سلاسام مسبروان تماك كياس شيء بس سلاسام مسبر روب زيت شنكورت بنام منام نار كيرم يا شدم ورد سبعة شبر لوت قات زمان قنرش بتام مسكم كاسال لبشو جزي بتام كبر جزي متي تنيا كبر جزي عند بيت سبعة مسبر لبس طبعا تكتر ري يتكرايو ببيت سام صبرنا
ቁንጫ ነው ቤቱ ናኒ ሁለት በረምጣድ ውስጥ ነበርኩ ከስርሳቱ እየነደደ እኔ በረምጣሩኝ ነበር የሚል ነገር አለኝ እንዴ በለብት ላይ ቁንጫው አላስተኛም አለኝና እንደዚህ ቆሜ እንቅልፍ ወሰደኝና ወደኩ ተከራዩ በቤት ሙሉ ቁንጫ ነው ቁንጫ ብቻ ጭቃቤ ነው ቁንጫ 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 ሙሉ በቃ አላስተኛም አለኝ መቆም እንዳልወጣ እንዳልሄድ ብሬ የለኝም እዛ ሶስት ወር ተቀምጬ እኔ ቁንጫው በጣም አሰቃይቶኛል እናች ቀን መቼ ነው የምታልፈው መቼ ነው ሰው መሆኑ እንዴ ሰው ለሊት ቆሞ ይተኛል ቆመተኛል አተኛም እኔ ግን ቆሜ ያደርኩበት ቀን አለ ያቺ በጣም ታመኛለች ከዛን ደግሞ ውድርክም ሰርቻለሁ እንጨት ስራ ኢንዱስትሪ መንደር እዛ ስሰራ ደግሞ ምሴ ልበላ አስቀመጥኩበት ገባሰል አይጧ ግማሹን በልቷለች እና እኔ አይጧ በለችው በለው ከዛን ድጋሚ ቀን ማውን ምሴን አስቀምጬ ልበላ ሲል አሁንም ተበልቷል እና ዛን ቀን ሳለቅስ አለቄ ሲደርስ እና አለቄ ጎበስ ልሆንኩ ያገባኝ ይፈልግ ነበርና ወስዶ ጋበዘኝ ይችን አረሳት የሚጋበዘኝን ጥብስ ረሃቡ ነበረብኝ ካይቴ የተተረፈ በልጥሽ ይልጥሽ እንዴ ሁለት ቀን አይተረፈ አንደኛውን ቀን እሱ ደረሰልኝና ሆቴል ውስጥ ጋበዘኝ ጥብሷን አረሳት በጣም ልታርጌ እንደበላው እና እሱ ሲመጣ ቢ ደግሞ እንቤ እንድታርጌ ጥርግ እንዳረኩና ምን አጥፋው በቆሎ እንግዲህ አይት ሲበላብ እኔ በቆሎ ይዤ መጥቼ አይት ሲበላብ ድርጅት ውስጥ በተቀጠርኩበት ድርጅት ውስጥ አይት እየበላብ እኔም በላው አይደክምሽም ወይ በጣም አብዛኛው ሰዓት ስራ ላይ ነሽ ብቻሽን ነው የምትሰሪው ምን ሰዓት ነው የምታርፊው ምን ሰዓት ነው የምትተኛው ለምሳሌ አየሆነ ጊዜ በጣም ብዙ ድስት አሁን በፊት ልጅ ሆነን ወይ አሁን ማህበራዊ ህይወት ላይ ድግስ ምርቃት ሰርግ ሲኖር እንደዚህ ብዙ ድስት ይጠረና የተለያዩ የጎረቤቶች የሰፈር ሰዎች መጥተው ይሰራሉ ወይ በድር አንቺ ግን ብቻሽን እየሰራ ይቻለሁ አይደክምሽም እንዴት ነው ሰዓቱ ተጣቀቂው ቲጂ ቤት 365 ቀን የቲጂ ቤት ወይ ስንታየው ቤት 365 ቀን ድግስ ነው ሁሌ ሰርግ ነው ቤቷ ሁሌ በዓል ነው ዝክርም ዘክራለሁ እንዲሁም የምሰጠኝም ኦርደርም አይደክመኝም ምን ሰዓት መተኛ? አረ አልተኛም ልጆች የማይተኙ እኔም አልተኛም የለም እኔ ቤት መኝታ ማለት አይደክመሽም ግን ታዲያ ምንም ነገር አይደክመኝ በቀን ለምን ሰዓት ሞር እንደገና ፍሬሽ እያደረገኝ ነው የሚሄደው ስራው እውነት ለምን ያህል ሰዓት ተኛ? ቀን መኪና ውስጥ ያቃጥለኛል ፀሐይ ሌሊት ደግሞ አሻሮና ሰው ያቃጥለኛል ብዬ ሚዲያ ላይ ለቅቄ ያለው ያ እውነተኛ ታሪክ ነው ምንም አይነት እንቅልፍ የለም በቀን ምን ያህል ትተኛለሽ በአመት ማክሲመም አንድ ሰዓት ብተኛ ነው አይጎዳሽም ግን ይሄ አንቺ እስካሁን ምንም አልጎዳኝም ወደፊት ምንድነው ካልሰራው ያመኛል ታመማለሁ ዛሬ ስልክ ካልጮ ያመኛል ዛሬ ብር ካልቆጠርኩ ያመኛል ዛሬ ስራ ከሌለ ያመኛል ብሩ መቆጠራለሁ ስራ በቀን ውስጥ ስራ ካልሰራ ልጆቼ ጋር ጣላለሁ ሹፌሬ ጋር ጣላለሁ በቃ መስጠኝ ስራ መስራት አለብኝ አይ ዛሬ ስራ የለም ሰፈር ላይ በመታወቃለሁ ቲጂን የሚያማት ስራ የለም ማለት ነው ባላለሁ አመመኝ ካው ወይ ስራ የለም ይባላል በዚህ ታወቃለሁ እኔም ደግሞ እንደዛ ነኝ ሴሊና ሳምኝዋለሁ ያ ስፖርተኛም መሆንሽም ጠቅመሻል ሮጥም ነበር ሳልሽኝ አሁን በጣም ማጋላብጠው ድንጋይ ሲቢንቶ በጀርብ የሚሸከመው በቀን ውስጥ 80 ጀሪካን መቅዳት አይከብድም ሴት ልጅ ሆና በጣም አያ ሰው ነው ገዛልኝ ራሂል በቀለ ተባላለችና እኔ አሁን ብር አለኝ ምን ላድርግ ስትል አያ ግዢልኝ ስላት መቼ ነው ሁለት አመት ሊሞላት ነው አያ ከተገዛች ሚዲያ ላይ ሳልቀርብ ፊን አያ ነው ገዛችልኝ እና አሁን እሷ አያ እየሰራች ነው አያ አሁን በክብር ተቀምጣለች ሰርተኛ ቀጥሬ ይላት ቤት ተከራይቼላት ነው የምትቀመጠው አረ ቅርስናት የት ውሽና ሷ እስከምን ሞት አንላይ አቤትሽ አሁን አያለሽ በቃ አይ ቤት ተከራይቼላ ሌላ ግቢ ደሞስ ከፍዬ ለብቻ ቀለብ እኔ ክራይ ቤት ከፈለ ተቀምጣለች ባለውለት አስሎሽ ማለት ነው ባለውለት ይናት ምክንያቱም ሁለቷ ምንድነው እኔ ጀርቤ ቆስሎ ነበር አደከመኝ ጀሪካን ዋቀዳና በሁለት ብር ቀድቼ 10 ብር ሸጣለሁኝ ጥርት ያለ ብር ስለማገኝ ቶሎ ብር አለው ጣላው ሰው ጠብቄ ምን ብዬ ትርፉ ምኑ ሲባል ብዙ ላይ መጣ ይችላል ዋው ግን በሁለት ብር ነው መቀራውና 8 ብር አለው ምን ላርግልሽ ስትለኝ ራይ አያግጅልኝ ብያልኳት እና ሳቀች አንቺ ልጅ አምሽል ስትለኝ አያመኝም ክንያቱ በአያ በገጅልኝ እኔ ዋሸጭ የመኖር ይችላል አልኳት አምስት ጀሪካን የሰፈር ነበር ሸይን አያያስ ትገል ኮተቤ አያዋን ገዛችልኝ አምስት ጀሪካን ጭኝባ ስመጣ በአንድ 50 ብር አገኛለሁ ስለዚህ አያዋን አሁን በቀን 100 ብር ሰራው ማለት በወር 3 ሺህ ብር ጣለው ለብቻው ወደ ብሩ ላይ ወደ ቆጠራ ላይ ነኝ ያለሁት አሁን ሰራተኞች አሉሽ በሰሽ የሚሰሩ አውዋለ ሰራተኛ ተወድም እንደሌሎች ሰላም ያለሽ አይየዩ አይደለ ግን አሉሽ አሉሽ ብቻ የሚቻል እንደላለ አሉኝ በጣም አሪፍ አሁን ማኪና ገዛሽ አልገዛም ስጥታን እየተሰጠኝ ጊፍት ያው ዘላለምና በለጥ አዘዘ እኔ ማኪና ችግር ነበረብኝ 10 ሺህ ብር እንደማወጣ ተናግሬ ነበርና እኔ ማኪና እየከፈልኩ ነበር በየሰዓቱ ዴሊቨሪ ማረገው እቺ ማኪና ምንድናት ሲለኝ ዘላለም
እንደዚህ እየተከራየው ነው መስራው በየስለው ወይ ይብርማ በጣም ብዙ ብር ነው በወር ወደዛውኑ ዛን ሰዓት ላይ ጥሩ ገበያ ነበርን ቆንጆ ነው አሁንም ማለት ጥሩ ገበያ ብሩ በጣም ነው ለመኪና የሚወጣው ብር ነበርው ይሄ ማለት አልፈልግ መጣየኝ ፋስት ሆንኩበት ሲመጣና በጣም ተገረም ችልጅማ መለወጥ አለብን አለ ዘላለምና በልጥ አዘዘ ተነጋግረው መኪና መጥቶና ሰጠ ደግ ሰዎች ናቸው በጣም አመሰግነው ይገባል አሁን ሰላምሰግናላልፍ አሁን ሹፌር አለሽ ከነ ሹፌሪ ሹፌሪና መኪናን አንዴ ነው ያመጣልኝ እሱ ነው ያመጣልኝ ሹፌሪን በጣም ለዚህ ያበቃኝ መካሪ ተቆጭ አሁን ያገዘን ያለው አሁን ቅድም የመጣው ልጅ ከመጀመሪያው ከፍ ያለ ቦታ ያለሽ አሁን ብሩም እየመጣ ነው አብቱም እየመጣ ነው ሁሉም እየመጣ ነው አሁን ካፒታል ሹፌር እንዴት ይጣቀል ይባላል ካፒታሊ ምን ነገር አልፈልግም ምክንያቱም የተለያየ ችግር ስላሉ ወደ ሚሊዮን ግን እንጣቀልና አርፍ ያለው እውነት ያው ቆንጆ ላይ ነኝ ያለሁት በጣም አሪፍ ደስ ያለው በጣም ከትንሽ ጊዜ በኋላ እኮ ሲከሰት ሚሊዮኖች ኢትዮጵያ ላይ ትንሽ ናቸው ከነሱ ምትመደብ ማለት እንደዚህ ገብር ፍቃድ ሌላ ሳውን ቲጂኒ ምን አሰባለው እንደዚህ አሁን በዴሊቨሪ ነው ብዙ ስራዎች መስራ የራተሽ ሬስቶራንት በሰመሽ ምናምን ሳላሰብሽ አስብ ያለው ትንሽ ለጠብቅ በሚሊዮን እንጂ ከተፈጥኩ አይቀር ደና ነገር ባለኮኮብ ነው ያማረኝ ባለኮኮብ ሆቴል ነገር ማለት አዎ እንደዛ ነው በጣም አሪፍ ምኞትም ትልቅ ሲሆን ነው አዎ ትንሽ ነገር መምኘት አልወድም ያን ያው ትንሽ ነገር ክፈችና እኛ ዘካ መተንስልልሽ እና ቀልልልሽ የሚሉ ብዙ ከስተመሮች አሉ። አላላ የኔ መንገላታት የማይፈልጉ። እሺ አሁን ላይ ሳሁን እነዚህ ነገሮች መጡ አሁን ያሰብሽበት ቦታ ደርሰሻል ከትላንትና ህይወትሽ አንጻር ማለት ነው። ህይወት ደግሞ ብዙ መልክ አለው። ቤተሰብ ላይስ ቤተሰብ ማይመስረት ትዳር ነገር አሁን ላይ አላገባው አልወለድኩም። እሺ የኔ ላይፍ አንድና አንድ ስራና ስራ ነው። አላሰብሽም አላሰብኩ ለማግባትም ወደፊትም ትንሽ ለኔ ማግባት አይከብድም ከስራ ጋር አሁን ታዲያ ስራ አለ ተብሎ ታገኘ ስራ ላይ ስለሆንኩ ወይ ባሌን ወይ ደግሞ ጓደኛዬ ወይ ደግሞ ማፈቅረውን ልጅ እንዴት አድርጌ ነው ትሪት ማረገው ተዳር ራሱን ይቻለ ይብስራ ፈልግምሽ ልጅ ሞላ ፈልግም ትጂ ፈልጋለሁ ታዲያ እንዴት ነው ሳታገቢ እንዴት ይሆናል ባሉ ሳይመጣ እንዴ ቢይ ይወልዳለሁ እኮ ገባኝ ሳታገቢ እንዴት ይሆናል ታዲያ በሂደት ትንሽ ቆይ ታርጌት ይልምታ አዎ ቁንጂ አይቀቀርም አለ አይቀርም ትንሽ የብዙ ማውን ኮመንት በቃሽ ውለጂ አግቢ የሚል አስተያየቶች አሉ። እንዲሁም ደውለው ያለቀሱ የሚለምኑኝ አሉ። የሚለምኑኝ ምንድነው? አግቢ ውለጂ ነው። እንዲሁም ሚዲያ ላይ ከቀርብኩ በኋላ ተላየ ባሎች መተውልኝ አይንም ሳልናገር አላልፍም። በጀግንነት ያው በጣም ብዙ ባላፍት ብዙ ባል መተውልኝ አገን አልተቀበልኩበትም አባላቱ ጨመር አላመንኩበትም አልተቀበልኩበትም ይዤ መገኘት አለብኝ ታርጌቴን አልመጣው። ግን ዞሮ ዞሮ ሰው ከፍ ያለ ሲመጣ ያው ተፈላጊነት ይጨምራል። ተፈላጊነት ይጨምራል። ስለዚህ አንቺ ዘመን በቃ ደስ ይያለኝ የመጣው። ተዘግቷል ለጊዜው በሩ ቁልፍ ነው። አሁን ቁልፍ ነው ባለ ቁልፍ ማን እንደሚከፍተው አይታወቅም። ታርጌቴን ልምታና ይዛኔ እጣ አውጣለሁ በጣ ነው። በጣም ይዛን ጊዜ ደግሞ በቃ ራተሽ መደግሽ ዋስ ሰርግሽ መሽ እኔ ሰርቼ ደግሼ ጥርሼ ወደ ሜካፕ ነው የምሄደው። ቀኛን ለመብላት ምን መጣ? አዎ በሚገባ በጣም አሪፍ። እስቲ ከዚህ ስራ ላይ እየሰራሽ በጣም ገጠም የምትይው ነገር ማለት ማረሳው ገጠመኝ ነው በቃ ይንቀን አረሳው የምትይው አስቂ ሊሆን ይችላል እንደዚህ ይሄን ስራ ከጀመርሽ ምን ይሄን ቢን ነገር ያልቀም ቢቀመጣሽ እስቲ አዝናነኝ ከምትይው እስቲ ያው የምታወቀው በሲሪየስ ነው ለዚህ ምናምን ነገር አልችልበትምና ቶሎ ብል ደርሻለሁ ማሚቂ ተቆጣችኝ ነው ኮሌ ያኛዋ ቶሎ መስለው ቸርት ምታቃጥላል ምትለበልባል ምን ተከላለች አለ በቅጥነቴ ማለት ነው እና መቅጠኔ ብዙ ቦታ ላይ ያስደነግጠኛል ወፍረት ደግሞ አልመጣም አለኝ ምን አርጌ ላምጣው አይደለ ወፍረት ልግም በደንብ ተላውቴ ልኝ ስለማ በቀን ውስጥ ማለት በላም በሶስት ቀን አንድ ቀን ነበላ አንድ ሲኒ ቡና ብቻ ነው መጠጣ በሶስት ቀን አንድ ቀን በሶስት ቀን አንድ ቀን ነበላ እሱም በልጆቼ ልመና ነው ልጆቼ በጣም በቀን አንድ ቀን ተብሎ ኢትዮጵያ ውስጥ እኮ በጣም ብዙ ብዙ በሶስት ቀን ሁላለው አድራለሁ ምንም ምስክር አለ መረጃ አለ ምን ነገር ይችላል እንዴት ታዲያ የሰው ልጅ እንደዚህ ሆኖ ለዛውም እየሰራሽ እንደዚህ ቡና ብቻ ነው አንድ ሲኒ ቡና ተጣለ ደስቴ ምግቤ እኔ ስሬ ስለሆነ ጥግብላለሁ በቃ ሰሰሪ ምግብራስ ስራውን ስሰራ እጠግባለሁ በሽታው መታገል አይረበኝ ሽታው ብቻ አይደለም መስራት እያጠገበኝ ነው ያለሁት እርካታ አለኝ ምክንያቱም ትናንትና የነበረብኝን ችግር መቅረፍ ነው ታርጌት ድጋሚ ማየትም በፍጹም አይተልፈልግም ሰላም ኢትዮጵያ ዘርፎሻለም ደግሞ አንድ ቤት ድረስ መጣ አው ካንዴም ሁለት ያው የሊባ በጣም ያስተነግዳል አሁን እኮ ቲጂ ከትንሽ ጊዜ በኋላ ጋርድ ላይ ስፈልግሽ ነው በዚህ አይነት ጋርድ አስቀምጫለሁ በጋርድ ነው አሁንም እንቀሳቀሰው አረ እዚህ ያው እነት እነት ምን ከበረው ነው በጣም ፈራለሁ እንደ በፊት አይደለም አሁን እንደፈለኩ መውጣት አልችልም መግባት አልችልም ለምን ምን ሰው በምኖር በትም አካባቢ ሚዲያ ሶሻል ሚዲያ አምጭ አገናኘኝ የሚለው በጣም አስቸገረኝ እንደገናም ደግሞ ፎቶ መነሳት አለ ሰው ሰላም ማለት አለ ታይሜ በጣም ነው የሚይዘው
ደስ ይያለኝ ታይሚን ይዝብኛል ስለዚህ ታርጌቴ ስለማመጣ ነው በመኪና ተደብቄ ነው መጣው ተደብቄ ነው የምገባው እሺ አሁን ፊልምም አትም ጊዜ አግኝተሽ ሙዚቃ ተደምጭም አዳምጣለሁ የማን የማን ወራጅሽ ማን ተጀልሽ ጥላውን ገሰሰ ነው እንደዋለው አካውንትሽ እኮ በጣም ሶስት ናቸው በስቶበታል አ እና ደግሞ በዚህ አጋጣሚ ደግሞ አንዱ አካውንት ላይ ስልክሽ አለ ሌሎቹ ላይ ስልክሽ የለም እና ሁለቱ ላይ አለ አንደኛው ላይ የለም አንደኛው የልጆቼ መገናኛ ነው ሁለቱ ደግሞ ሶሻል ሚዲያ ማንም ሰው የሚያውቀው የሚደወልልኝ ነው ልጆቼ የምትያቸው አብረውሽ የሚሰሩት ነው የሚሰሩት እሺ ስለዚህ አንቺ ትክክለኛው ስልክ 0983034486 0983034405 እነዚህ ናቸው ትክክለኛዎቹ ሶሻል ሚዲያ ላይ የሚታወቁ ናቸው ህይወትሽ በረምብ ነው የሚያስተመረው ለማር ላላሰው ለማር ላላሰው እና ብዙ ጊዜ ደግሞ እንዳየሽ ከሆነ ጉዳዮችን በሲሪየስ ነው የሚያልፉት ያን ያህልም ጊዜ ማተጨም አሁን ለፍቅሬውም ጊዜ አልሰጠሽም ለመዝናናትም ብዙ ጊዜ አልሰጠሽም ማለት ነው እኔ አሁን እኔ እንደ ጥያቄ ያለኝ ነገር አንተ ጭ ጨርሻለሁ ግን ጨዋታ ቢይ ሶስት ጥያቄ ይጀልሻለሁ እነሱን ተመለሽልኝ ካልመለሽ ግን አለው ቁጣት ወይ አልበላሽ ወይ እነሱ በላሻለሁ ወይ ጠጥሽ ጠጅሽ እና አስጠጣሻለሁ ቆይ ከዛ በፊት ትጂ ከምግብ ምን ትወጃለሽ አንቺ ሽሮ የውነት አዎ ቆንጆ ሽሮ ሽሮም ቶጂ ከመገብ አንደኛ አንደኛ ሽሮ እሺ ብዙ ጊዜ ሳምረሽ መስሪው ሽሮ ነው የቂጣ ያ ብዙ ጊዜ ልጆች የሚያቆይ በቂጣ ነው ኦኬ የቂጣ በበረም ጠሪ ጋጋረና ሷን ከመሳርግ ይውላል በጣም አሪፍ እሺ ወደ ጨዋታ ለመነስ ኢትዮጵያ ውስጥ ለምግብ ከተዘፈኑ ዘፈኖች ሁለቱን ጥቀሽ ከምግብ ጋር ተያይዞ መቼም የጥላውን ገሰ ማድማጭ ኮንሽ ታቂያለሽ ይለፈኝ እንዴ እሺ አንድ ለርግልሽ አንድ ለርግልሽ አይ ሁለቱም ይለፈኝ ይቅርታ አታቂም ለምግብ ዘፈን አንድም ዘፈን ያው እሺ እኔ አንደኛ ጥላውን ገሰሰልሽ ምግብ ማሞልተን ምዘፈን ታቂም ጃ ፍቅር ካስቸገረሽ ሚሊዮን ነው እኔ ላይክ አርጌ ያዳመጥኩትኝ አዋሳ ለዝናና ሄጂ በቃ ለዛን እሱንም ወዶ ነው ለየት ያለ ትዝታ ነበረብኝ አዋሳ ለዝናና ሄጂ ያቺን የቀን ስራ እየሰራው ለዝናና ሄጂ ነበር እና አንድ ያፈቀርኩ ልጅ ነበር ልጅኝ በቃ በዛ የተነሳሱን ጥላውን ገዝን ሳዳምጥ በዛም ጭምር በጣም አሪፍ ስለዚህ አንድ ሌላ ፍቅር ታሪክ ስለነገርሽን በዛ ይካከሰልሽ የኢትዮጵያ አሁን ላይ ያሉት የኢትዮጵያ ፕሬዝዳንት ሴት ናቸው ታውቂያለሽ ወይዘሮ ሳህለወርቅ ዘውዴ ማለት ነው ለሳቸው ምግብ ጋብዥ ብትበይ ካንቺ ስፔሻል የትኛውን ተቀብዣለሽ እኔ ጋር ሁሉ ነገር ስፔሻል አገልግል ጋብዛቸዋለሁ አገልግልሽ ነው አንደኛ ስፔሻል ብዙም ስለሚያበላ ካንድ ከሀገራችን ትልቅ ሰው ጋር ታዋቂም ሊሆን ይችላል ትልቅ ሰው ጋር ራስ ቀርበሽ ብትበይ ከማጋ ትበያለሽ ኃይሌ ገብረስላሴ ያው ላቡን ጠፋ አድርጎ ስለሰራ ተገኝታችሁ ተጣቁም በዚህ አጋጣሚ በድሮ በጣም ላገኘው ጉጉት ነበረኝ ሯጭ በነበርኩ ሰዓት ቲክቶክም እንደጀመረ ላይክ አርጌዋለሁ ወይ ጋብዘን ወይን ጋብዘዋል በዚህ አጋጣሚ መልክ ታስተላልፊለት በርግጠኝነት ያው ስለፈው ራት ልጋብዝ ወይ ጋብዘይ ወይ ልጋብዝ ከሁለታቱ ግን ቲጂ ጋብዘት ጋር ገና ሰማ የሁሉ ምግብ ይያለ ስዝናና ምሱ ቴሌቪዥን ምዝናናው አኮ ሌባው ምገባብኝ እሱ ጋር ይተዝናንጂ ስለዚህ ካሰኝ ምጣና ኃይሌ ካሰ በዚህ አጋጣሚ ኃይሌ ግን ስለዚህ ማለት ነው መጥቼ ነውና ሮጦም ብቻ ሳይሆን ደሞ ሰርቶም ያሳየ እንድቁተል ያገራችን ጀግና ሰው አስማችን ማለት ኢትዮጵያን በጣም ያስጠራትና ኃይሌ በዚህ አጋጣሚ ያንቺን ይቀበልና እኛ ማብረን ራት እንብላ አዎ እና ሳም ቁርስ ምን ይቻል ችግር የለውም እቺ ታይም በፈለክበት ሰዓት በጣም ምወድ ማከብር በጣም በቃ በጥንካሬ እና እኔም ድሮ ሯጭ ነበርኩ ኃይሌ ስምንም ስለጠራው ከልብንም አመሰግናለሁ እኔም ደግሞ ተስፋ አረጋለሁ አይቶት እርግጠኛ ነኝ ይመጣል አዎ ፈልጎኝ ነው አይደለ በጣም አሪፍ እየሮጠኝ ይመጣው በጣም አሪፍ ሌላ ምግብ ስነ ዛሬ እዚህ መድረክ ላይ አንድ መስፍን ሽፈራው ይባል ድምጻይ ወይ ቤቢ ይባል ሙዚቃ ብዙ አለም በሻ ወይ ስታያቸው ይመጣልሽ መስለኛ አንቺ በመልክ አሁን የጋሽ መሐመድን ዘፈን ይዘፍናል እና እኛም ስናገጣጥመው ዘፈኑ የሚለው እንቺ ልብ ይኮ ነው የሚለው ስለዚህ በሱ ነው መንዘጋው ቲጂ መናገር የምትፈልጊው ነገር ካለ እኔ ሳላነስ ያለፍኩ ነገር ካለ ማመስገን የምትፈልጊያቸው ሰዎች ካሉ በዚህ አጋጣሚ መረኩን ሰጂ በጣም ማመስገን የምፈልጋው በአንደኛ ደረጃ ዘላለምን ቀደምም ተናግሬያለሁ አሁንም ድጋሚ በልጣ አዘዘን እንዲሁም ደግሞ ኢቱቨሯ ፍሬና ዳጊ ሷንም ሰላም ሰግናል አልፍም ዛሬ እንደውም ሚላት ስታይል ውባርጋ እንደዚህ ምሽራስ ስላ ይሰራችን ሷናት ያ በሻቀሚስ ከሽሮ ሜዳ ያለብሰኝ ወንድሜ ስፖንሰር ሆነ ነው ሷም ስፖንሰር ሆነ ነው እንሱ ሰላም ሰግን አላልፍ ሽፌሬንም ሰላም ሰግናል አልፍም እንዲሁም ደግሞ አብረውኝ የሚሰሩት ልጆችን ከልብንም አመሰግነው ቀጥሎ የመጨረሻ ደግሞ በየኢትዮጵያ ህዝብ በሙሉ ብድግ ብዬ ነው ማመሰግነው ምክንያቱም
ከትናንትና ቦታ ሌላ ቦታ አርገውኛ ሰው አርገውኛ ነገም ተነጎዲያም የኢትዮጵያን ህዝብ ከልብ ነው ማመስከነው እስከነ ካሜራማኖች ስራይፌንንም ከልብ ነው ማመስከነው ሰላም ኢትዮጵያ ደግሞ ጋብዘኛልና ሰላም ኢትዮጵያንም ሰላም ዘግናል አልፍ እኛም በጣም ምን አመሰግነው ሌላ ጊዜ አንዳንድ በቃ ቀረጻም ይበዛብንና ሳንበላ መንቀጸባቸው ታይሞች ነበሩና አሁን ዛሬ ራሱ ጣጣለውን እየጠጣው እየበላችሁ እየጠጣችሁ እየበላን እየጠጣን ነውና በደንብ እንድንቀርጽ ብዬ ነው አው በደንብ እነዛሬ ተቀረጸ ያለራው ሳይመስለኝ ሁሉም በቃ ባያልቅ አይነት ነው ያለው ሲሜትና በጣም ነው እናመሰግነው አክብረሽን ስለመጣሽም በጣም ብዙ ነገር ነው ይዘሽ የመጣሽው መልሽ ደግሞ ይጃሪድም ይያልሽ ነው እንግዲህ አሁን ለስንት ተከፋፍሎ እንዴት ነው ወደ ይዘመ ሄደ እንግድነት ተይዘው ይመለስ ቤትሽ እንደመጣን ምን ቁጥሩ ምክንያቱም እንዳለ ማጀቱ እዚህ ነው ያለውና በጣም ነው እናመሰግነው እኔም እንደዚህ እየበላው እየጠጣው ያመረጥኩኝ ያደረኩት ቃለ መልስ ይመለምና በሌላ መረክም እንደምንገናኝ ተስፋ አደርጋለሁ ከዛ ባለፈ ደግሞ ሚሊየነር ቢሊየነር ሆነሽም ደግሞ እንገናኛለን እንገናኛለን እግዚአብሔር ፍቃድ ጋር አዎ በዚህ አጋጣሚ ፈልጋለሁ በጣም አሪፍ በዚህ አጋጣሚ ለትጂ እስቲ አንዴ ሰላም ኢትዮጵያ